ኢንፌርኖ ደራሲ ዳን ብራውን ተርጓሚ አበበ ወርቁ ተራኪያን ዳዊት አለሙና ምህረት ዮሴፍ ኢንፌርኖ እንደምን አላችሁ አድማጮች ኢንፌርኖ በክፍል 47 ላንግዶን ጭምብሉን በርጥፎጣ በላዩ ላይ ያለውን ጀሶ ያስለቀቀው ይገኛል እንደገመቱትም ከጀሶ ስር ሌላ ጽሑፍ ሰፍሮ ነበር ያገኙት ቃል ግን በራሱ ብቻ ትርጉም የሚሰጥ ባለመሆኑ ሲና ጭምብሉን በርጥፎጣ መፈተጓን ቀጥላለች በመጨረሻም ሙሉ የጭምብሉ ገጽ በጽሑፍ ተሸፍኖ አግኝተውታል ከሰፈሩት ጽሑፍ ውስጥም በታሪክ ዳንቴ አሊጌሪ በወረርሽኝ ወደ ተያዘበት ቬኒስ ከተማ የሚጠቁም ግጥም አግኝተዋል ላንግዶንና ሲና ስላዩት ጽሑፍ እየተነጋገሩ የህንጻው በር ለጎብኚዎች ክፍት ሆኗል ኢንፌርኖ ትረካ ክፍል 48 እነሆ ግራዚየ ሚሊ ዓለም ፊቱ ላይ ሽፍታ ያወጣበት ሰውዬ የመጠመቂያ ስፍራ መምህር 500 አሜሪካ ዶላሩን ወደ ኪሱ ሲከት በጭንቀት እየተርበደበደ የራስ ቅሉ ነቀነቀ ሰዋየኝ አላየኝ ብሎ ዙሪያውን እየቃኘ ነበር 5 ደቂቃ ብቻ መምሩ ሰውየውን አስጠነቀቀውና በጥንቃቄ መቀርቀሪያው ተወገደውን በር ለባለ ሽፍታው ሰውዬ ገፍቶ ከፈተለት ከዚያም ሰውየው እንደገባ በሩን መልሶ ዘጋው በመጀመሪያ መምህሩ ለቆዳ በሽታዬ ፈውስ አገኛለሁ በሚል ተስፋ በሳን ጆቫኒ የመጠመቂያ ስፍራ ጸሎት ለማድረግ ከአሜሪካ ድረስ ነው የመጣው ስላለው ሰውዬ የማሳመኛ ቃላት ስለሰጠው በመጥፎ ሁኔታ ላይ ለሚገኘው ሰውዬ ለማዘን ከቶኑ ፍቃደኛ አልነበረም ይሁን እንጂ ካፍታ ቆይታ በኋላ ለሰውየው ርህራሄ ለማሳየት ተነሳስቶ ነበር ምክንያቱ ደግሞ የ500 ዶላር ጉርሻ ነበር ይህ በተላላፊ በሽታ የተለከፈ የሚመስለው ሰውዬ ህንጻው እስኪከፈት ድረስ ባሉት መጪዎቹ 3 ሰዓታት ከጎኑ ቢቆይ ሊከሰትበት የሚችለውን የጤና እክት ስጋት እርሱ ለሰውየው በሳን ጆቫኒ የመጠመቂያ ስፍራ ውስጥ የ5 ደቂቃ ቆይታን እንዲፈቅድለት አስገድዶታል ሁለተኛው ምክንያት ነበር አሁን በባለ 8 ጎኑ የተቀደሰ ስፍራ ውስጥ አንዳሽ ኩሽታ ሳሰማም በጥንቃቄ ሲራመድ አይኖቹ በደመ ነፍስ ወደ ላይ ሲያመሩ ተሰማው ኮርኒሱ በፍጹም አይቶት የሚያውቀው አይነት አልነበረም ባለ 3 ጭንቅላቱ ሰይጣን በቀጥታ ወደ እርሱ ያፈጠጠበት ነበር እርሱም በፍጥነት እይታውን ወደ ወለሉ ዝቅ አደረገ ቦታው ዝም ጸጥ ረጭ አለ ነበር እነርሱ የተባታቱ ነው ያሉት ሰውየው ክፍሉን በመቃኘት ላይ ያለ ድንገት አይኖቹ መሰውያው ላይ አረፉ መሰውያው ግዙፍ የአራት ማዕዘን ቅርጽ ያለው እብነበረር ሲሆን የስዕል ማስቀመጫ ጉድጓድ በሚባል ቦታ ላይ አረፈና ተመልካቾች ወደ ውስጥ ዘልቀው እንዳይገቡ ታስበው በቆሙ እርስ በራሳቸው ሪባን በመሰለ በተያያዙ ምሰሶዎች ጀርባ ላይ ይገኛል በመላው ክፍሉ መሰውያው ብቸኛው ለመደበቂያ የሚሆን ስፍራ ነበረ እናም ከሪባኖቹ መካከል ደግሞ አንዱ ከጥቂት ሴኮንዶች በፊት የተነካ ይመስል ይወዛወዝ ነበረ ከመሰውያው በስተጀርባ
ላንግዶን እና ሲናም በጸጥታም ቁጥይጥ ብሏል። ወደ አብይ መሰውያው ላንግዶን በጥንቃቄ ተቀለለውን የዳንቴኒሞስ ጭምብል ይዘው ዘለው ከመወሸቃቸው በፊት የቆሸሹትን ፎጣዎች ለመሰብሰብና የምንጩን ክዳን መልሶ በቦታው ለማስቀመጥ ጊዜ አልነበራቸው። ክፍሉ በጎብኚዎች እስኪሞላ ድረስ እዚህ ውስጥ ተደብቆ በመቆየትና ከዚያም በኋላ በጥንቃቄ ከህዝቡ ጋር በመቀላቀል በትርምሱ ውስጥ ሳይታዩ ወደ ውጪ ለመውጣት አቀደው ነበር። በሰሜናዊ አቅጣጫ ላይ የሚገኘው የመጠመቂያ ስፍራው ያለምንም ጥርጥር ተከፍቶ ነበር። ቢያንስ ቢያንስ ለጥቂት ጊዜ ተከፍቷል። ምክንያቱም ላንግዶን ከፒያሶ የሚመነጨው ድምጾችን መስማት ችሏል። ይሁን እንጂ ወዲያውኑ ነበር በሩ በድንገት የተዘጋው። ጸጥታው በድጋሚ ክፍሉ ውስጥ ሰፈነ። አሁን በተመለሰው ጸጥታም ላንግዶን በድንጋያማው ክፍሉ ወለል ላይ እየተንቀሳቀሰ የሚገኝ አንድ የእግር ኮቴ ተሰምቶታል። መምሩ ለዕለቱ ጎብኚዎች በሩን ከመክፈቱ አስቀድሞ ፍተሻ እያካሄደ መሆን አለበት አሰበ ላንግዶን። በመጠመቂያ ምንጩ ላይ የሚገኘውን የብርሃን ምንጭ ለማጥፋት ጊዜ አልነበረውም እና መምሩ ቢያስተውሎ ምን ሊፈጠር እንደሚችል አሰበ። በግልጽ አልነበረም። የጫማ ኮቴ ድምፁ በፍጥነት ወደ እነርሱ አቅጣጫ እየገሰገሰ ነው። ከዚያም ድምፁ ላንግዶንና ሲናም ከተደበቁበት ከመሰውያው ፊት ሲደርስ ቆመ። ሮበርት፣ እኔ ነኝ፣ የሰውየው ድምፅ በብስጭት ተናገረ። እዚያ ውስጥ እንዳለ አውቃለሁ። ወደዚህ ውጣና ራስን አጋልጥ ሮበርት። አውቄያለሁ የት እንዳለህ ሮበርት አለ። እዚሁ እንደሌለው ማስመሰሉ ምንም ፋይዳ የለውም። ላንግዶን ሲናም እዚያው ባለችበት በፕላስቲክ ከረጢት ውስጥ የወሸቀውን የዳንቴኒሞስ ጭምብል እንደያዘች እንድትቆይ በእጁ አመለከታት። ከዚያም ላንግዶን ቀስ ብሎ መነሳት ጀመረ። ከመጠመቂያ ስፍራም መሰዊያው በስተጀርባም ልክ የስብከት ጉባኤ እንዳለው ቄስ ወደፊት ተመለከተ። ከፊት ለፊቱ የቆመው እንግዳም አሸዋ ቡናማ ጸጉር ያለው የፒሊዮን ፓሪስ መነጽር ያደረገና ፊቱና አንገቱ ላይ ከባድ ሽፍታ ያለበት ሰው ነው። እርሱ የተቆጣውን የአንገቱን ቆዳም በጭንቀት እያከከ ነበረ። የተወጣጠሩት ዓይኖቹ የግራ መጋባትንና የብስጭትን ጨረር ይረጫሉ። ሰውየው ወደ ላንግዶን እየተጠጋም እዚህ ምን እየሠራ እንደሆነ ልትነግረኝ ትችላለህ ሮበርት ሲል በአሜሪካውያኑ የንግግር ዘዬ ጠየቀው። በሚገባ እንጂ፣ ግን በመጀመሪያ ደረጃ ማንነትን እንድትነግረኝ ይፈልጋለሁ። አንተ ማነህ? ላንግዶን በትህትና መለሰለት። ሰውየው ግራ መጋባቱ ገጹ ላይ እየተነበበ ከመቅጽበት ቆም አለ። ምን አልከኝ? ላንግዶን በሰውየው ዓይኖች ላይ በሚገባም ግልጽ ያልሆነለት ነገር ግን ደግሞ አንዳች የተለመደ ነገር እንዳለ ተሰምቶታል። ምናልባት ድምፁም ጭምር በሆነ መንገድ አንድ ቦታ አግኝቼው ነበረ። ላንግዶን በድጋሚ
ጥያቄውን በትህትና ቀረበለት። እባክህ ማን እንደሆንክና እንዴት እኔና አንተ ልንተዋወቅ እንደቻልን ልትነግረኝ ትችላለህ? ሰውየው ባለማመን እጆቹን አወናጨፈ። ጆናታን ፌሪስ የዓለም ጤና ድርጅት ወደ ሃርቫርድ ዩኒቨርሲቲ በረራ አድርጎ ወደዚህ ይዞ የመጣ ሰው አንተን ይዤ መጣሁት። እዚህ እኔ ነኝ ሮበርት ላንግዶን። የሰማውን ነገር ለማጤን ሞከረ። ያልደወልክልን ለምንድን ነው? ሲል ሰውየው የቀላውን አንገቱንና ጉንጩን ደጋግሞ እያከከ ጠየቀው። እና ወደዚህ አብራ ስትገባ የውሃ ሴት ደግሞ ማናት? ማናት እሷ ሮበርት? አሁን እየሠራ ያለኸው ለእሷ ነው ማለት ነው? ሲናም ከተደበቀችበት ዘላም ከላንግዶን ጎን ቀጥ ብላ ቆመች። እና ሞዲያውኑም ጣልቃ ገባች። ዶክተር ፌሪስ ሲና እባላለሁ። እኔም ዶክተር ነኝ። እዚሁ ፍሎረንስ ነው የምሰራው። ፕሮፌሰር ላንግዶን ትናንት ምሽት የራስ ቅሉ ላይ በደረሰበት ተኩስ ቆስሎ ነበር። መጥረኛ ለሆነ አምኔዥያ ተጠቅቶ ነበር። እናንተ ማን እንደሆንክ ወይም ደግሞ ባለፉት ሁለት ቀናት ውስጥ በሱ ላይ ስለደረሰበት ነገር ምንም አያስታውስም። አብሬው ያለሁበትን ምክንያት የረዳሁት ስለሆነ ነው። የሲና ድምፅ በኦናዊ መጠመቂያ ስፍራም አስተጋባም። ሰውየው ግራ ተጋብቶ አሰገገ። ላንግዶንን ትኩር ብሎ ሲመለከተው ከቆየ በኋላም እርሱ አንድ እርምጃም ወደ ኋላ ተንገዳገደ። ወይኔ አምላኬ! እርሱ ተንቀጠቀጠ። ያ ሁሉን ነገር ያብራራል። ላንግዶን ከሰውየው ፊት ላይ ብስጭቱ ሲተን ተመለከተ። ሮበርት አለ እንግዳው በለሆሳስ፣ እኛ እኮ አስበነው የነበረው ቃላቶቹን በተገቢው ቦታ ላይ ለመሰካካት እየሞከረ ይመስል የራስ ቅሉን እየነቀነቀ ላፍታ ዝም ብሎ ቆየ። ለሌላ ወገን እየሠራህ ነው ብለን አስበን ነበር። ምናልባት እነኚህ ሰዎች ዳጎስ ያለ ክፍያ ስላቀረቡልህ፣ አሊያም ደግሞ ስለዛቱብህ፣ ስላስፈራሩ ክድህን ይሆናል ብለን አስበን ነበር። እውነቱን ለመናገር ከቶኑ ይህንን አላሰብንም ነበር። እሱ ያናገረው እኔን ብቻ ነው አለችው ሲናም። የሚያውቀው ነገርም ትናንት ማታ ሆስፒታል መንቃቱንና ሰዎች ሊገሉት ይሞክሩ እንደነበር ብቻ ነው። አስከፊ ምናባዊ እይታዎች ነበሩት። በድን አካላት፣ የወረርሽኙ ሰለባዎች እና የሆነች ብርማ ጸጉር ያላትና አንገቷ ላይ ክታብ ያደረገች ሴትዮ ለሱ ኤልዛቤት። ሰውየው ዘላበደ። እርሷ እኮ ዶክተር ኤልዛቤት ሲንሲኪ ናት። ሮበርት፣ እኛን እንድትረዳን አንተን የመለመለች እኮ እርሷ ናት። ጥሩ፣ እሷ ከሆነች ያው እሷ ችግር ውስጥ እንደሆነች ታውቃለ ብዬ ተስፋ አደርጋለሁ። እሷን በወታደሮች በተሞላ ተሽከርካሪ የኋለኛ መቀመጫ ላይ ወጥመድ ውስጥ ወድቃ አይተናታል። እናም መድኃኒት ተወጋች ወይም ደግሞ ሌላ ነገር ውስጥ ያለች ነበር የምትመስለው። ሰውየው አይኖቹን ጨፍኖ በእርጋታ የራስ ቅሉን ነቀነቀ። የአይኖቹ ሽፋሽፍቶች የቀሉና ያበጡ ነበሩ። ፊትህን ምን ሆነ ነው? ሲናም አፋጠጠችው። እርሱ አይኖቹን ገለጠ። ምን አልሽኝ? ቆዳህ በሆነ ነገር የተለከፍክ ነው የሚመስለው። ሰውየው ወደ ኋላ ፈገፈገና የሲና ጥያቄ ትህትና የጎደለው ቢመስልም ላንግዶን አንድ አይነት ነገር ሲያስብ ነበረ የቆየው። እሱም ጭንቀት የገባው ይመስላል። በዕለቱ የታዩትን ወረርሽኙን የሚጠቅሱ በርካታ አጋጣሚዎችን ከግምት ውስጥ በማስገባት የቀላና ውሃ የቋጠረ ቆዳም ከፊት ለፊቱ ማየቱ እርሱ ላይም
የመረበሽ ስሜት ፈጥሮበታል። ደህና ነኝ አለ ሰውየው። የተረገመ የሆቴል ሳሙና ነው። ለአኩሪ አተር ሳሙና እጅግ ከባድ አለርጂ ካለብኝ እና ብዙዎቹ የጣሊያን ሽቶ ሳሙናዎች እንደምታውቁት ከአኩሪ አተር የተሰሩ ናቸው። ሳላረጋግጥ መጠቀሜ ለዚህ አስቀያሚ ነገር ዳረገኝ። ሲናም ትከሻ እየተፍታታም የእፎይታ ትንፋሽዋን ለቀቀች። እነርሱ ገልጃጃ ሳቅ ተጋሩ። እስኪ ንገረኝ። ሲናም ወርወራ አደረገችው። በርትራንድ ዞብሪስት የሚለው ስም ላንተ አንዳች ነገር ይኖረው ይሆን? ሰውየው ከባለ ሶስት ጭንቅላቱ ሰይጣን ጋር ፊት ለፊት የተገናኘ ይመስል በርክ ጨምድዶ ያዘው። በቅርቡ ከሱ አንድ መልእክት አግኝተናል የሚል እምነት አለን። ይህ ቬነስ ውስጥ ወደሚገኝ አንድ ቦታ ይጠቁማል። ይህ አንዳች ስሜት ይሰጣል? የሰውየው አይኖች ተበለጠጡ። አዎ፣ በትክክል ወዴት ነው የሚጠቁመው? ሲናም አየር ወደ ውስጥ ማገች። በግልጽ ከዳንቴ ሞት ጭንብል በስተጀርባም እርሷና ላንግዶን ቀደም ሲል ሊያገኙ ስለቻሉት ስለ ጥምዙ ጽሑፍ ልትነግረው የተሰናዳች ትመስላለች። ነገር ግን ላንግዶን ምንም ነገር እንዳትተነፍስ በደመ ነፍስ እጇን ለቀም አደረጋት። ሰውየው እርሱን ለመተባበር ፍላጎት ያለው ቢመስልም በዕለቱ ከተከሰቱት ተከታታይነት ካላቸው ኩነቶች የተነሳም ላንግዶን ማንንም ሰው እንዳያምን አድርጎታል። ከዚህም በተጨማሪ የሰውየው ከረባት ደውሎ አቃጭሎበታል። ቀደም ሲል በዳንቴ ቤተ ክርስቲያን ውስጥ ጸሎቱን ሲያደርስ የነበረው ሰው ሊሆን እንደሚችል ገምቷል። እርሱ ሲከታተለን ነው እንዴ ቆየው? ይሄንን ሰው የሚመስል ሰው አይቻለሁ አለ ላንግዶን በሐሳቡ። ግን እኛን እንዴት እዚህ ልታገኘን ቻልክ? ላንግዶን አፋጠጠው። ሰውየው አሁንም ድረስ በላንግዶን ነገሮችን ማስታወስ አለመቻል ግራ ተጋብቷል። የተወደዳችሁ አድማጮች ኢንፌርኖ ትረካ ክፍል 48 ያደመጣችሁትን ይመስላል። በቀጣይ የትረካ ሰዓታችን ክፍል 49ን ይዘን እንቀርባለን። መልካም ጊዜ። ኢንፌርኖ ደራሲ ዳን ብራውን ተርጓሚ አበበ ወርቁ ተራኪያን ዳዊት አለሙና ምህረት ዮሴፍ ኢንፌርኖ